ሰላም እንደምን ቆያችሁኝ? ይህ የእውቀት ስንቅ ነው። እንኳን ወደ የእውቀት ስንቅ በደህና መጣችሁ። እንግዲህ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ከታች ያለችዋን ሰብስክራይብ የምትለዋን መጫን እንዳትረሱ። እስኪ አንድ ጊዜ ሰብስክራይብ የምትለዋን አሪፍ። እንግዲህ ቤተሰብ ከሆናችሁ ላይክ ማድረግ እንዳትረሱ፣ ሼር ማድረግ እንዳትረሱ ለጓደኞቻችሁ። ጥያቄ ካላችሁ ደግሞ ኮሜንት ላይ ጻፍ አድርጉ። በዛሬው ቪዲዮ እንግዲህ ኢመርጂንግ ቴክኖሎጂ ቻፕተር 2 ፓርት 2 እናያለን። ባለፈው ከዚህ ቀደም በነበረው ቪዲዮ ዳታ ሳይንስን በሰፊው ለማየት ሞክረን ነበረ። ለማንሳት ያክል ምን ኮንሰፕቶች ውስጥ አሉ የሚሉትን አንስተን ነበር። እነዚህን 5 ርዕሶች በውስጡም ስለ ዳታ ሳይንስ ኦቨርቪው አይተን ማን እንደሆነ ዳታ ሳይንቲስት አይተን ነበረ። ዳታ ኢንፎርሜሽን ላይ አይተናል። ላይፍ ሳይክሉንም አይተን ነበረ። ኢንፑት ፕሮሰሲንግ እና አውትፑት እንደነበር። በዛሬው ቪዲዮ አንዳንድ ሁለት አሪፍ ሀሳብ ብቻ ነው የሚቀረን ማለት ነው። እሱም ዳታ ቫሊዩ ቼን እና ቢግ ዳታ ኮንሰፕቱ ነው። በዛሬው ቪዲዮ እንግዲህ ዳታ ቫሊዩ ቼን እና ቢግ ዳታ ኮንሰፕቱን ምናይ ነው የሚሆነው። ቀጥታ ወደ ቪዲዮ። ዳታ ቫሊዩ ቼን የምንለው ነገር ምንድን ነው? ዳታ ቫሊዩ ቼን ዲፋይን ስናደርገው it is introduced to describe information flow within a big data system as a series of steps needed to generate value and insight from data። ይህ ዳታ ቫሊዩ ቼን የሚለው ኮንሰፕት ኢንትሮዲውስ የተደረገበት ዋና ሀሳብ ፍላጎቱ ለምንድን ነው? ቢግ ዳታ ሲስተም ውስጥ ያሉ ሲሪየስ ስቴፖች አሉ እና እነዚህ ሲሪየስ ስቴፖች ለምንድን ነው ያስፈለጉት? ዩዝፉል የሆነ ዳታ፣ ቫሊዩ ያለው ዳታ ለሰፊ ዴሲሽን ለመውሰድ የሚያስፈልግ ማለት ነው። ጥሬ ነገር ለማውጣት ነው ይህ ሲሪየስ ስቴፕ ያስፈልገው። ይህን ሲሪየስ ስቴፕ ደግሞ ምን እንለዋለን? ዳታ ቫሊዩ ቼን እንለዋለን ማለት ነው። በአጭሩ እንደዛ ነው። ቢግ ዳታ ቫሊዩ ቼን አይደንቲፋይ ዘ ፎሎዊንግ ኪ ሃይ ሌቭል አክቲቪቲስ። ይህ እንግዲህ ዳታ ቫሊዩ ቼን እነዚህ ስቴፖች ይዛል። የመጀመሪያው ስቴፕ ዳታ አኩዚሽን ነው። ሁለተኛው ዳታ አናሊሲስ፣ ሶስተኛው ዳታ ኩሬሽን፣ አራተኛው ዳታ ስቶሬጅ እና ዳታ ዩዜጅ። ይህን በአጭሩ አሁን ቀለል አድርገን ሀሳቡን ለመረዳት ያህል እዚሁ ለመግደል መጀመሪያ ዳታ ምን ይደረጋል? አኪር ይደረጋል አይደል? ዳታ እናገኛለን፣ እንሰበስባለን። ከዛ ያገኘነውን ዳታ አናላይዝ እናደርገዋለን። አናላይዝ ማለት ያው ዳታዎቹን ኤክስትራክት አድርገን የሚፈለጉ ነገሮችን አንድ ላይ ኦርጋናይዝ አድርገን አናላይዝ ማድረግ ነው። ዳታው አናላይዝድ ከሆነ በኋላ ዳታ ኩሬሽን ስቴፕ አለን። ዳታ ኩሬሽን ምንድን ነው? ከዛ ያገኘነውን ዳታ አናላይዝ አድርገናል። አናላይዝ ካደረግን በኋላ ያለው ስቴፕ ነው ኳሊቲ፣ የዳታውን ኳሊቲውን፣ የዳታውን ጠቀሜታ በደንብ እንገመግመዋለን ማለት ነው ዳታ ኩሬሽን ስቴጅ ላይ። ከሱ ቀጥሎ ዳታ ኪውርድ ከሆነ በኋላ ዳታ ስቶሬጅ ላይ ይሆናል። ዳታው መጥቶ ይቀመጣል፣ ስቶርድ ይደረጋል። በመጨረሻም ደግሞ ዳታውን ዩዝ እናደርገዋለን። ይሄን አሁን ለምሳሌ አንድ በጋዜጠኛ ምሳሌ እንውሰድና ዳታ ይሰበስባል አይደል? ከተለያየ ቦታ ዳታ ይሰበስባል። ከዛ ዳታዎቹን አናላይዝ ያደርጋል፣ ኦርጋናይዝ ያደርጋል በየስቴፖቹ። ከዛ በኋላ ማጣራት ያለበትን ያጣራል። ምን ስቴፕ ላይ? ዳታ ኩሬሽን ስቴፕ ላይ። እዚህ ጋር ኦርጋናይዝ ያደረጋቸውን በየብቻ ጥናት አድርጎ ቁጭ ያደርጋቸዋል። ከዛ በኋላ እውነተኛነታቸውን ያረጋግጣል። ካረጋገጠ በኋላ ስቶር ያደርግና ቀጥታ ዳታውን ዩዝ ነው የሚያደርገው። ወዴት? ወደ ህብረተሰቡ እንዲደርስ ያደርጋል ማለት ነው። በአጭሩ ዳታ ቫሊዩ ቼን ይሄን ፕሮሰስ ነው አንድ ላይ የሚይዘው ማለት ነው። ወደ እነዚህ ኮንሰፕቶች እንመለሳለን። ግን መጀመሪያ ያኛውን የእያንዳንዱን ዲፊኒሽን አይተን እንመለስ ነው የተሻለ የሚሆነው ማለት ነው። ስለዚህ ወደ ዲፊኒሽኑ እንግባ። የመጀመሪያው ዳታ አኩዚሽን ነው። ዳታ አኩዚሽን የምንለው ነገር ምንድን ነው? is a process of gathering, filtering, cleaning data before what it is put in data warehouse or any other storage solution on which data analysis can be carried out። ይህ ዳታ አኩዚሽን የምንለው ምንድን ዳታውን ስቶር ከማድረጋችን በፊት ወይም ደግሞ ለሌላ ጥናት ከመግባቱ በፊት ወደ ዳታ አናላይዝድ ከመደረጉ በፊት
ያለው ፕሮሰስ ማለትም ጋዘር የማድረጉ ፊልተር የማድረጉ እና ክሊን የማድረጉ ዳታን ክሊን የማድረጉን ፕሮሰስ ምን እንለዋለን ማለት ነው? ዳታ አኪዚሽን እንለዋለን ማለት ነው። ይሄን ፕሮሰስ ማለት ነው የመጀመሪያው ስቴፕ ነው እንዳልኳችሁ። ሶ ዳታ አኪዚሽን ምንለው ምንድነው? ሜጀር ቢግ ዳታ ቻሌንጅ ነው። ይሄ ሜጀር ቢግ ዳታ ቻሌንጅ በምን ሆነ ካላችሁ ኢንተርምስ ኦፍ ኢንፍራስትራክቸር ሪኩዌርመንት ኢንፍራስትራክቸር በጣም ይጠይቃል ዳታ አኪዚሽን። አሁን ለምሳሌ ቀለል አድርገን ወደኛ ለማምጣት ብንሞክር ኢንፎርሜሽን አሁን ከብዙ ሰው ኢንፎርሜሽን ለመቀበል በጣም አዳጋች ነው የሚሆነው። እያንዳንዱ ሰው መጠየቅ ሊኖርብን ይችላል። ሪሰርች ስንሰራ ራሱ ያው ወጪዎቹ ይታወቃሉ። እና ይህ ሜጀር ቢግ ዳታ ላይ ደግሞ ዳታው ከፍ ሲል ቻሌንጁ ከፍ እያለ ይመጣልና ያ ነው ሜጀር ቢግ ዳታ ቻሌንጅ ኢን ተርምስ ኦፍ ኢንፍራስትራክቸር ሪኩዌርመንት ማለት ነው። ከአምስቱ ሊጠየቅ ይችላል ዳታ አኪዚሽን ነው ማለት ነው። ሜጀር ቢግ ዳታ ቻሌንጅ ኢን ተርምስ ኦፍ ኢንፍራስትራክቸር የሚሆነው ማለት ነው። ሶ ኢንፍራስትራክቸር ሪኳየርድ ቱ ሰፖርት ዘ አኪዚሽን ኦፍ ቢግ ዳታ መስት ዴሊቨር ሎው ፕሬዲክተብል ላተንሲ ኢን ቦዝ ካፕቸሪንግ ዳታ ኤንድ in executing queries, be able to handle high transaction volume often in distributed environment and support flexible and dynamic data structure። ይህ ኢንፍራስትራክቸር ሪኳየርመንት ቀደም እንዳነሳውላችሁን እንግዲህ ቢግ ዳታውን አኪዚሽኑን ሰፖርት ለማድረግ የሚያስፈልግ ነው ኢንፍራስትራክቸሩ። ነገር ግን ማድረግ አለበት ሎ ፕሬዲክትብል ላተንሲ እና ኢንቦዝ በመሰብሰብ ላይ እና ዳታዎቹን ደግሞ ከመጣን በኋላ ኤክስኪዩት ለማድረግ እነዚህ ጥያቄዎቹንም ኤክስኪዩት ለማድረግ አስፈላጊነቱ ላቅ ያለ ነው ማለት ነው። ከዚህም በተጨማሪ ደግሞ ሃይ ትራንዛክሽን ቮሊዩም መያዝ አለበት ማለት ነው። ቬሪ ሃይ በጣም ቬሪ ሃይ ትራንዛክሽን ቮሊዩም መያዝ አለበት ይህ በኢንፍራስትራክቸር ምክንያቱም ብዙ ወጪ ወጥቶበት ነው በዚህ በዳታ አኪዝድ የሚደረገው ማለት ነው። ኢንዛት ሴንስ ተቀበሉት ዳታ አኪዚሽን የሚለው ሰው እዚህ ጋር ደግሞ የምናየው ምንድን ነው? ቀጣዩ ስቴፕ ሁለተኛው ማለት ነው ዳታ አናሊሲስ ነው። ዳታ አናላይዝድ የሚደረገው ምንድን ነው? መጀመሪያ ዳታ ይገኛል አይደል? ስለዚህ በአኪዚሽን አገኘን። በአሁኑ ስቴፕ ደግሞ ዳታ አናላይዝድ ይደረጋል። በዚህ በዳታ አናሊሲስ it is concerned with making raw data accurate, amenable to use in decision making as well as domain specific usage። ይህ ዳታ አናሊሲስ የምንለው ነገር ምንድን ነው? ራው ዳታን ለሆነ ጥቅም እንዲውል ማድረግ ማለት ነው። ዴሲሽን ለመወሰን ሊሆን ይችላል ወይም ደግሞ ለሆነ ዶሜን ስፔሲፊክ ዩዜጅ ላይ እንዲውል ሊሆን ይችላል ማለት ነው። ለምሳሌ በአንድ ዘርፍ ላይ ይሄን ዳታ ለመጠቀም ከፈለግን መጀመሪያ ዳታው አናላይዝድ መደረግ አለበት ማለት ነው። ይህ አናሊሲስ የተለያየ ስቴፖችን ኢንቮልቭ ያደርጋል በውስጡ ማለት ነው። ዳታ አናሊሲስ ከነሱም ውስጥ ኤክስፕሎር ማድረግ ይጠይቃል፣ ትራንስፎርም ማድረግ ይጠይቃል፣ ዳታውን ደግሞ ሞዴል ማድረግ ይጠይቃል። ሞዴሊንግ የተለያዩ ሞዴሎች አሉ ዳታ ሞዴሊንግ ላይ በፓይ ቻርት በግራፎች መልክ በእንደዛ መልክ ሞዴል ማድረግን ይፈልጋል። ዊዝ ዘ ጎል ኦፍ ዋት ግን ጎሉ ምንድነው? በአጠቃላይ ሃይላይቲንግ ሬሌቫንት ዳታ እዚህ ጋር አስምሩልኝ። ሃይላይቲንግ ዋት ሬሌቫንት ዳታ ሳይንቲሳይዚንግ ኤንድ ኤክስትራክቲንግ ዩዝፉል ሂደን ኢንፎርሜሽን ዊዝ ሃይ ፖቴንሻል ፍሮም ኤ ቢዝነስ ፖይንት ኦፍ ቪው። ሶ ይህ በአጠቃላይ ምንድን ነው? ዳታ አናሊሲሱ ጎሉ ምንድን ነው? ሬሌቫንት ዳታ ሳይንቲሳይዝ ኤንድ ኤክስትራክት ማድረግ ዩዝፉል ዳታ ማለት ነው። ከየት? ከሂደን ኢንፎርሜሽን። ለምን ከተባለ ደግሞ ዊዝ ሃይ ፖቴንሻል ፍሮም ቢዝነስ ፖይንት ኦፍ ቪው ለሆነ ቢዝነስ ፖይንት ኦፍ ቪው ሃይ ፖቴንሻል እንዲኖረው ማለት ነው። ከዛ አንጻር ነው። እዚህ ላይ ሪሌትድ ኤራዎች ያሉት ከነዚህም ውስጥ ዳታ ማይኒንግ የሚካተት ነው። ቢዝነስ ኢንቴሊጀንስ እና ማሽን ለርኒንግ እነዚህ ሪሌትድ ኤሪያዎች ናቸው። እዚህ ጋርም ተመልሰን እናነሳቸዋለን ሪሌትድ ኤሪያዎቹን። እዚህ ጋር እነዚህ የተዘረዘሩት ሪሌትድ ኤሪያዎች ናቸው። አንድ ዲፋይን አድርገን እንመለሳለን። ሶስተኛው ስቴፕ ዳታ ኩሬሽን ነው። ዳታ ኩሬሽን እንግዲህ is active management of data over its life cycle to ensure it meets the necessary data quality requirement for its effective usage። ይሄ እንግዲህ ቅድም እንዳልኳችሁ ዳታ አንድ የተገኘው ዳታ አናላይዝድ የተደረገው ዳታ ኔሰሰሪ ዳታ ኳሊቲ ሪኳየርመንቶችን አሟልቷል አላሟላም? ለምን ከተባለ ለሆነ ኢፌክቲቭ ዩዜጅ ላይ ለአገልግሎት እንዲውል
እነዚህን ኳሊቲዎቹ የዳታውን ኳሊቲ ሪኳየርመንት አሟልቷል አላሟላም የሚለውን አክቲቭ ማኔጅመንት ኦፍ ዳታ ነው ማለት ነው ዳታ ኪውሬሽን የምንለው። In addition to that, data curation process can be categorized into different activities. በተለያዩ አክቲቪቲዎች ካታጎራይዝድ ይደረጋል ማለት ነው። ዳታ ኪውሬሽን የመጀመሪያውን እንግዲህ ኮንተንት ክሪኤሽን ነው። ኮንተንት ክሪኤሽን፣ ሴሌክሽን፣ ክላሲፊኬሽን፣ ትራንስፎርሜሽን፣ ቫሊዴሽን እና ፕሪዘርቬሽን እነዚህ ምንድን ናቸው? የዳታ ኪውሬሽን ፕሮሰሶች ናቸው ማለት ነው። ካታጎራይዝድ የሚደረግበት እንዳትረሷቸው እነዚህ ነጥቦች የያዟቸው። የዳታ ኪውሬሽን ፕሮሰስ ውስጥ ካታጎራይዝድ የሚደረጉት እነማን ናቸው? ኮንተንት ክሪኤሽን፣ ሴሌክሽን፣ ክላሲፊኬሽን፣ ትራንስፎርሜሽን፣ ቫሊዴሽን እና ፕሪዘርቬሽን። So data curation is performed by expert curators that are responsible for improving the accessibility and quality of data. So data curation የሚባለው ዳታ ኪውሬሽን የምንለው የራሱ የሆነ ኤክስፐርቶች አሉት። ማለትም በስራው ላይ የተሰማሩ ስፔሻሊስቶች አሉት እና በእነዚህ ሪስፖንስብል በሆኑ ኤክስፐርቶች ነው ይህ ኢምፕሩቭድ ሊደረግ የሚችለው እና አክሰሲቢሊቲው እና ኳሊቲ ኦፍ ዳታ ኢምፕሩቭድ ሊደረግ የሚችለው በእነዚህ ኤክስፐርት ባደረጉ ኪውሬተሮች ናቸው ማለት ነው። እነዚህ ኪውሬተሮች ምን ይባላሉ? ሳይንቲፊክ ኪውሬተርስ ኦር ዳታ አኖቴተርስ ይባላሉ ማለት ነው። በሌላው ኦልሶ ማለት ነው፣ በተጨማሪ ማለት ነው። ሶ ሆልድ ዘ ሪስፖንሲቢሊቲ ኦፍ ኢንሹሪንግ ዘ ዳታ አር ትረስቲ ወርድስ ታማኝነቱን ነው፣ ዲስከቨረብል፣ አክሰሰብል፣ ዩዘብል ኤንድ ፊት ዜር ፐርፐዝ። ሶ እነዚህን ነገሮች ኢንሹር ያደርጉልናል ማለት ነው። እነዚህ ዳታ ኪውሬተሮች ኦር ሳይንቲፊክ ኪውሬተሮች ኦር ዳታ አኖቴተሮች የምንላቸው የአንድን ዳታ ትረስቲ ወርዚያቸውን፣ ዲስከቨራቢሊቲውን፣ አክሰሲቢሊቲውን እና ዩዘብል ኤንድ ፊት ዜር ፐርፐዝ የሚለው ሪስፖንሲቢሊቲውን ኢንሹር ያደርጉልናል ማለት ነው። ሶ ኤ ኪ ትሬንድ ፎር ዘ ዲዩሬሽን ኦፍ ቢግ ዳታ ዩቲላይዝስ ኮሚዩኒቲ ኤንድ ክራውድ ሶርሲንግ አፕሮችስ። ሶ ይህም ተጨማሪ ኮንሰፕቱ ነው ማለት ነው። ሌላው ምንድን ነው? አራተኛው የዳታ ስቶሬጅ ነው። ዳታ ስቶሬጅ እንግዲህ ፐርሲስተንስ ኤንድ ማኔጅመንት ኦፍ ዳታ ነው። ኢን ስካላብል ዌይ ዛት ሳቲስፋይስ ኒድስ ኦፍ አፕሊኬሽን ዛት ሪኩዌር ፋስት አክሰስ ቱ ዘ ዳታ። ዳታ ስቶሬጅ የምንለው ዳታን ፐርሲስተንስሊ በቋሚነት በዘላቂነት ማስቀመጥ እና ዳታውን ማኔጅ ማድረግ ነው። በዚህም ስካላብል በሆነ ወይ ሊቀየር በሚችልበት ወይ ነው። ይሄ ሊቀመጥ የሚችለው ዛት ሳቲስፋይስ ዘ ኒድስ ኦፍ አፕሊኬሽን ዛት ሪኩዌር ፋስት አክሰስ ቱ ዘ ዳታ። ዳታውን ደግሞ በፍጥነት ልናገኘው በምንችልበት መልኩ ማስቀመጥ መቻል ነው ዳታ ስቶሬጅ። ሶ ሪሌሽናል ዳታቤዝ ማኔጅመንት ሲስተም የምንለው ደግሞ እዚሁ ያለ ተጨማሪ ኮንሰፕት ነው። በዚህም ሜን ኤንድ ኦልሞስት ዩኒክ ሶሉሽን ቱ ዘ ስቶሬጅ ፓራዲግም ፎር ዋት ኒርሊ 40 years። ይህ ሪሌሽናል ዳታቤዝ ማኔጅመንት ሲስተም የምንለው ቢያንስ ኒርሊ በቅርብ ላሉ 40 ዓመታት ያክል ለዳታ ማለትም ለዳታችን እና ዩኒክ የሆነ ሶሉሽን ነበረ ለስቶሬጅ ፓራዲግም ቢያንስ እስከ 40 ዓመት ላሉት እስከ ቅርብ 40 ዓመታት ማለት ነው። ለነሱ ለስቶሬጅ ፓራዲግም ሶሉሽን ሲሆን የቆየ ዩኒክ እና ሜን የሆነ ስቶሬጅ ፓራዲግም ላይ ትልቅ ተጽዕኖ የፈጠረ ነው ሪሌሽናል ዳታቤዝ ማኔጅመንት ሲስተም። ነገር ግን በዚህ ውስጥ ያሉ አሲድ የሚባሉት አቶሚሲቲ፣ ኮንሲስተንሲ፣ አይሶሌሽን እና ዱራቢሊቲ የምንላቸው ኮንሰፕቶች ፕሮፐርቲስ ዛት ጋራንቲ ዳታቤዝ ትራንዛክሽን ላክ ፍሌክሲቢሊቲ ዊዝ ሪጋርድ ቱ ስኬማ ቼንጅስ ኤንድ ዘ ፐርፎርማንስ ኤንድ ፎልት ቶለራንስ ዌን ዳታ ቮሊዩም ኤንድ ኮምፕሌክሲቲ ግራው ሜኪንግ ዘም አንሱተብል ፎር ቢግ ዳታ ሴናሪዮ። ይሄ ነገር እንግዲህ ችግር ላክ ኦፍ ፍሌክሲቢሊቲን ከስኬማ ቼንጅ ጋር ተያይዞ ሲፈጠር ቆይቶ ነበር። እንደ አጋጣሚ አሲድ የሚባለው የኮንሰፕት አቶሚሲቲ፣ ኮንሲስተንሲ፣ አይሶሌሽን እና ዱራቢሊቲ የምንላቸው ፕሮፐርቲዎች እና የዚህን ፎልት ቶሌራንሳቸውን ዳታ ምን ሲደረግ ቮሊዩሙ ከፍ ባለ ቁጥር
ኮምፕሌክሲቲው ባደገ ቁጥር አሁን ቢግ ዳታ የምንለው ኮንሰፕት በጣም ሂውጅ ነው። ዓለም አቀፍ በጣም ኢን ኢን ቢሊየንስ ነው ዳታ የሚዘዋወረው ማለት ነው። ከዚህ አንፃር ትልቅ ቻሌንጅ እየፈጠረ የመጣበት ሁኔታ ነው ያለው ማለት ነው። And NoSQL technology have been designed with scalability goal in mind and present the range of solutions based on alternative data models። የመጨረሻው እንግዲህ ዳታ ዩዜጅ ነው። ይህ ዳታ ዩዜጅ የምንለው it covers the data driven business activities that need access to data analysis and tools needed to integrate the data analysis within business activity። ዳታ አክሰስን የሚፈልጉ ዳታ ድራይቨን ቢዝነስ አክቲቪቲዎችን ከቨር የሚያደርገው ፓርት እንግዲህ ዳታ ዩዜጅ እንለዋለን። በዚህም ተጨማሪ ነገሩ ደግሞ ቱልስ ኒድድ ቱ ኢንተግሬት ዳታ አናሊሲስ ዊዝን ዘ ቢዝነስ አክቲቪቲ ላይ ያሉትን ቱሎች አንድ ላይ ከቨር ያደርጋል ማለት ነው። ዳታ ዩዜጅ ኢን ቢዝነስ ዲሲዥን ሜኪንግ ካን ኤንሃንስ ኮምፒቲቲቭነስ ስሩ ዘ ሪዳክሽን ኦፍ ኮስትስ ኢንክሪዝድ አድድ ቫሊዩ ኦር ኤኒ አዘር ፓራሜትር ዛት ካን ቢ ሜዠርድ አጌንስት ኤግዚስቲንግ ፐርፎርማንስ ክራይቴሪያ። ይህም እንግዲህ ቢዝነስ ዲሲዥን ሜኪንጎች በቢዝነስ ዲሲዥን ሜኪንጎች ውስጥ ኮምፒቲቲቭነስን ኤንሃንስ ያደርጋል። በየት በኩል እንዴት ከተባለ ደግሞ ሪዳክሽን ኦፍ ኮስትን ሪዲዩስ በማድረግ ቫሊዩ አድ በማድረግ ኢንክሪዝ ማድረግ እሱን እና ደግሞ ሌሎች ተጨማሪ ፓራሜትሮችንም እነዚህ ፓራሜትሮች ግን ምን የሆኑ ናቸው? ሜዠርድ መደረግ የሚችሉ አጌንስት ኤግዚስቲንግ ፐርፎርማንስ ክራይቴሪያ ከዚህ በፊት የነበረውን ኤግዚስቲንግ ፐርፎርማንስ ክራይቴሪያ እሱን አልፎ ሜዠርድ ሊደረገው የሚችሉ ውጤት ሊያሳዩ የሚችሉ መሆን አለባቸው ማለት ነው። ይህም እውን እንዲሆን ማለት ነው። ሶ ዳታ ዩዜጅ ይህን ይመስላል። ጨርሰናቸዋል ኮንሰፕቶቹን። ግን አሁን በውስጡ ቀደም ያነሳናቸው ሪሌትድ ነገሮች ነበሩ። እዚህ ጋርም አንስተን ስለነበር ነው። ሪሌትድ ኤሪያዎች ለምሳሌ ዳታ አኩዚሽን በስትራክቸርድ ዳታ፣ አንስትራክቸርድ ዳታ፣ ኢቨንት ፕሮሰሲንግ፣ ሴንሰር ኔትወርክስ፣ ፕሮቶኮልስ፣ ሪል ታይም ዳታ ስትሪም፣ መልቲ ሞዳሊቲ እነዚህ ነገሮች እንግዲህ ሪሌትድ የሆኑ ኤሪያዎች ናቸው በዳታ አኩዚሽን። ዳታ አናሊሲስ ላይ ስናይ ደግሞ ስትሪም ማይኒንግ፣ ሴማንቲክ አናሊሲስ፣ ማሽን ለርኒንግ፣ ኢንፎርሜሽን ኤክስትራክሽን እነዚህ ነገሮች ዳታ አናሊሲስ ላይ ሪሌትድ ናቸው። ዳታ ኪውሬሽን ላይ ስናይ ዳታ ኳሊቲን መጠበቅ አለ። ሪሌትድ የሆኑ ኮንሰፕቶች ትረስት፣ ፕሮቪነንስ፣ አኖቴሽን፣ ዳታ ቫሊዴሽን፣ ሂውማን ዳታ ኢንተራክሽን፣ ቶፕ ዳውን፣ ቦቶም አፕ የተባሉ አፕሮቾችን መጠቀም፣ ኮሚዩኒቲ፣ ክላውድ፣ ሂውማን ኮምፒቲሽን እነዚህ ነገሮች እና ሌሎችም ዳታ ኪውሬሽን ላይ የሚካተቱ ናቸው። ዳታ ስቶሬጅ ላይ ስናይ ኢን ሚሞሪ ዳታቤዝ ሲስተም፣ ኖ ኤስኪውኤል ዳታቤዝ ሲስተም፣ ኒው ኤስኪውኤል ዳታቤዝ ሲስተም፣ ክላውድ ስቶሬጅ እነዚህ ከዳታ ስቶሬጅ ጋር ሪሌትድ የሆኑ ኤሪያዎች ናቸው። ዳታ ዩዜጅን ስናይ ደግሞ ዲሲሽን ሳፖርት፣ ፕሬዲክሽን፣ ኢንዩዝ አናሊቲክስ፣ ሲሙሌሽን፣ ኤክስፕሎሬሽን የተለያዩ እነዚህ አንድ ላይ ማለት ነው ዳታ ዩዜጅ ውስጥ የሚካተቱ ሪሌትድ ኤሪያዎች ናቸው። በአጠቃላይ ዳታ ቫልዩ ቼን ይህን ይመስላል ማለት ነው። ቀጣዩ እንግዲህ ቢግ ዳታ ነው። ቢግ ዳታ ኮንሰፕቱ ምን ይመስላል የሚለውን ከማየታችን በፊት እስኪ አንድ ጊዜ ከታች ያለችውን ሰብስክራይብ የምትለዋን በተን መጫን እንዳትረሱ። ቤተሰብ ካልሆናችሁ፣ ቤተሰብ ከሆናችሁም ደግሞ ላይክ ማድረጋችሁን እንዳትረሱ። ጥያቄ ካላችሁ ኮሜንት ላይ የጻፋችሁ እንመልሳለን። ቢግ ዳታ የምንለው ኮንሰፕት ምንድን ነው? ቢግ ዳታ ኢዝ a term for a collection of data sets. What is a term for what? Collection of data sets so large and complex that it becomes difficult to process using on-hand database management tools or additional data processing applications. ይህ ቢግ ዳታ የምንለው ኮንሰፕት ምንድነው? ተርም ቃል ነው። ቃሉም ኮሌክሽን ኦፍ ዳታ ሴት ነው። ሶ ላርጅ የሆነ በጣም ላርጅ የሆነ ኮምፕሌክስ የሆነ ነው እና ደግሞ ዛት ኢት ቴክስ ቢካም ዲፊካልት ነው። ምን ለማድረግ እነዚህ ኦን ሃንድ ያሉ ዳታቤዝ ማኔጅመንት ቱሎችን ወይም ደግሞ አዲሽናል ዳታ ፕሮሰሲንግ አፕሊኬሽኖችን ተጠቅሞ በእጅ ላይ እኛው ራሳችን ፕሮሰስ ለማድረግ በጣም አዳጋች የሆነ
በጣም ዲፊካልት የሆነ ነው ማለት ነው። ቢግ ዳታ የሚለውን ኮንሰፕት ስናይ ከታች በደንብ አብራርተን እናየዋለን። ኢን ዲስ ኮንቴክስት ላርጅ ዳታ ሴት ሚንስ ያነሳውላችሁ ኮንሰፕት ዳታ ሴት ቱ ላርጅ ቱ ሪዝነብሊ ፕሮሰስድ ኦር ስቶር ዊዝ አዲሽናል ቱሊንግ ኦር ኦን ዋን ሲንግል ኮምፒውተር። ይህም አሁን እኛ ባለን ኮምፒውተሮች የትኛውንም አይነት ኮምፒውተር ሊሆን ይችላል። እኛ ባለን ኮምፒውተሮች ካያችሁ ስቶሬጃቸው በጣም ሊሚትድ ናቸው። አሁን ብዙ አየን ከተባለ በጣም ከፍ ያለ ከተባለ እስከ 1 ቴራ ቢሄዱ ነው። 1.5 ቢሄዱ ነው። 2 ከተባለ ነው። ዳታ ቢግ ዳታ የሚለው ኮንሰፕት ግን ከሱ በላይ ነው። ወደ በኋላ እናየዋለን። ፎርቪ ኦር ስሪቪ ብለን እዚህ ጋር እንደውም አለ እናያቸዋለን። ቮሊሙ በዜታ ባይት ነው። ዜታ ባይት ወደ ምንላቸው ስንት ነበር እንትኑ ራሱ 21 ዜሮ 20 ምናምን ዜሮ ምናምን የያዘ ነው አይደል? የዜታ ባይት እንደዛ ማለት ነው። አሁን ጊጋባይት ብለን እዚህ ጂቢ በጂቢ ነው የምናየው። ቴራ ካለን ትንሽ ከፍ ቢል ነው፣ ግን በዜታ ባይት ያክል ነው ቢግ ዳታ የሚለው ኮንሰፕት የሚመጣው ማለት ነው። ለዛ ባሉን ኮምፒውተሮች በሲምፕል በትራዲሽናል በሆነ ስቶሬጅ ይህ ነገር ስቶር ሊደረግ ወይም አክሰስ ሊደረግ አይችልም ማለት ነው ቢግ ዳታ የሚለው። This means that the common scale of big data set is constantly shifting and may vary significantly from what organization to organization. Big data is categorized by 3V and more. እነዚህ 3V and more ምንላቸው ቀጣይ እናያቸዋለን። ብቻ በአጠቃላይ ይህ ቢግ ዳታ የሚለው ኮንሰፕት ኮመን ስኬል ስናየው በጣም ቢግ የሆነ ምናልባት ትላልቅ ግዛዝፍ ድርጅቶች ተከፋፍሎ ሊይዙት የሚችሉት አክሰሱን ሊሰጡ የሚችሉ ናቸው ማለት ነው በቢግ ዳታ በሚለው ኮንሰፕት። ብቻ እነዚህ 3 ቪዎች ኦር ኤንድ ሞር ያልናቸው ዳታን ቢግ ዳታን ካራክተራይዝ ያደርጋሉ የምንላቸው ነገሮች ምንድን ናቸው? እኔ እስኪ እሺ እዚህ ጋር ቮሊዩም አለ፣ ቬሎሲቲ፣ ቫሪቲ እና ቬሎሲቲ አለ። ሶሪ እዚህ ጋር ይሄን ቬራሲቲ በሚል ያዙልኝ። እችኛዋ ትጥፋ። ይኸው እዚህ ጋር አለላችሁ ቬራሲቲ፣ ቫሪቲ፣ ቬሎሲቲ ኤንድ ቮሊዩም የሚል ኮንሰፕት እንውሰድ። እነዚህ ዘ 4ቪስ የምንላቸው ናቸው ቢግ ዳታ ላይ። የመጀመሪያው ቢግ ዳታ ላይ ቪ ያልነው የመጀመሪያው ቪ ላርጅ አማውንት ኦፍ ዳታን ይዛል። ላርጅ አማውንት ኦፍ ዳታ በምን ያክል መጠን ከተባለ በዜታ ባይት ኦር ማሲቭ ዳታ ሴትስ የምንላቸው ናቸው። እነዚህ በማሲቭ ዳታ ሴቶች አንድ ላይ ሲሰበሰብ ያለውን ስናይ አሁን ለምሳሌ አንድ ድርጅት በአንድ ደቂቃ ውስጥ ለምሳሌ ዩቲዩብን ካየን በጣም ኢን ቢሊየንስ ነው ፋይሎች የሚለቀቁት፣ የሚታዩት፣ ሰርች የሚደረጉት ምን ሲታይ ኦልሬዲ በጣም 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 ግዙፍ ነው አይደል? ስቶሬጁ እንዴት ልግለጽላችሁ? ብቻ እስኪ ምን ያክል ዳታ በአንድ ደቂቃ ውስጥ በዓለም አቀፍ ሊዘዋወር እንደሚችል ጉግል ላይ ሰርች አድርጋችሁ እዩት። የማይታመን ቁጥር ነው። ሁለተኛው ቬሎሲቲ ነው። ቬሎሲቲው በዛው ልክ በቃሉ መሰረት ዳታ ኢዝ ላይቭ ስትሪሚንግ ኦር ኢን ሞሽን ያለ ዳታን ይገልጻል። ያው ዳታውን ባለንበት ዘመን ላይ ስትሪሚንግ ነው። በሚሊ ሰከንድ ነው ሁላ እንትን የሚባለው ፍጥነቱ አካሄዱ። አሁን ለምሳሌ አየር ላይ የሆነ ቪዲዮ ላይ ገብቼ ዩቲዩብ ላይ ገብቼ ኢመርጂንግ ቴክኖሎጂ የእውቀት ስንቅ ብዬ ሰርች ባደርግ አየር ላይ ያመጣልኛል። ይሄ ምንድነው? ፍጥነቱን በሚሊ ሰከንድ ሁላ ሊሄድ እንደሚችል ፍጥነታችን ኢንተርኔታችን ፍጥነት በጨመረ ቁጥር ያው እንደዛውም ፍጥነት ይጨምራል። ሰርች የማድረግ አቅሙ ሪሎድ ለማድረግ አቅሙ በጣም ከፍ ያለ ነው። እና ቬሎሲቲ የሚለው ኢን ሞሽን ነው ዳታ ስትሪሚንግ ነው ዳታ ማለት ነው። ዳታ ሁል ጊዜ እየሄደ ያለ ነው። ይሄ ግን ለማን ነው እያየን ያለን አሁን ኮንሰፕቱን? ለቢግ ዳታ ነው። ሌላው ሶስተኛው ቪ ምንድነው? ቫሪቲ ያልነው ነው። ዳታ የተለያየ ዳታ አለው። ዳታ comes in many different forms from diverse sources. As it is from diverse sources, it can be structured, unstructured, or it may be text, multimedia, whatever.
ሶ ይሄ ሁላ እንግዲህ ቫሪቲውን ነው የሚገልጸው። እዚህ ጋር ያው በከለራቱ ራሱ ማየት እንችላለን፣ መረዳት እንችላለን። የተለያየ አይነት ዳታ በተለያየ አይነት መልኩ ትራንስፈር ይደረጋል ማለት ነው። ዓለም ላይ ስላለ ዳታ ቢግ ዳታ ነው እያወራን ያለነው ኮንሰፕቱ። ስለዚህ ቫሪቲውን በዚህ መልኩ ልታዩት ይገባል ማለት ነው። የመጨረሻው ቬራሲቲ ነው። ቬራሲቲ ከቬሎሲቲ ጋር እንዳያምታታችሁ። ቬራሲቲ ማለት ዳታ ኢን ዳውት ላይ ማለት ነው። ዳታ ይሄን ዳታ ልናምነው እንችላለን የምነው ካን ዊ ትረስት ዘ ዳታ ሃው አኩሬት ኢዝ ኢት የሚለውንም አንድ ላይ ይዞ ነው የሚመጣው ማለት ነው። ይህ ቢግ ዳታ የምንለው ኮንሰፕት ሶ አንሰርቴኒቲ ዲው ቱ ዳታ ኢንኮንሲስተንሲ ኤንድ ኢንኮምፕሊትነስ አምቢጊቲስ ላተንሲ ዲሰፕሽን ሞዴል አፕሮክሲሜሽን እነዚህ ነገሮች እንግዲህ ዳታ ኢን ዳውት መኖሩን ይገልጽልናል። ዳታ ቬራሲቲ የምንለው ማለት ነው። በአጠቃላይ ዘ ፎር ቪስ የምንላቸው ነገሮች እነዚህ ናቸው። በዚህኛው ደግሞ የዳታን የቢግ ዳታ ክላስተር ኮምፒውቲንግ ኤንድ ሃዶፕ ኢኮሲስተም ዊዝ ቢግ ዳታ የሚሉ ኮንሰፕቶችን እናያለን። ክላስተር ኮምፒውቲንግ የምንለው ነገር ምንድነው? ቢኮዝ ኦፍ ዘ ኳሊቲ ኦፍ ቢግ ዳታ ኢንዲቪጁዋል ኮምፒውተርስ አር ኦፈን ኢናዲኩዌት ፎር ሃንድሊንግ ዘ ዳታ አት ሞስት ስቴጅስ። ይህን ዳታ የሚለው ቢግ ዳታን ኳሊቲው እየጨመረ ስለመጣ ኢንዲቪጁዋል ኮምፒውተሮች ማለትም ዝም ብሎ አንዳንድ ኮምፒውተሮች ይሄን ዳታ ሃንድል ለማድረግ ምን ያደርጋቸዋል? ያቅታቸዋል። ኢናዲኩዌሲ ያላቸው ማለት ነው። ኢናዲኩዌት ናቸው። ሶ ቱ ቤተር አድሬስ ዘ ሃይ ስቶሬጅ ኤንድ ኮምፒቲሽናል ኒድ ኦፍ ቢግ ዳታ ኮምፒውተር ክላስተር አር ቤተር ፊት። ሶ ይሄን ኮምፒቲሽናል ኒዱን የቢግ ዳታን ኮምፒቲሽናል ኒድ እና ደግሞ ሃይ ስቶሬጅ አክሰስ ለማድረግ ክላስተሪንግ ያስፈልገዋል ማለት ነው። ሶ ለዚህ ምን ያስፈልገዋል? ኮምፒውተር ክላስተር አሯት በተር ፊት ኮምፒውተር ክላስተርድ መደረግ አለበት። በክላስተር ምን መሆን አለባቸው? መደራጀት ይኖርባቸዋል ማለት ነው። ይሄን ቢግ ዳታ ቢያንስ በሚኒመም ሌቭል ራሱ ቢግ ዳታ የሚለውን ኮንሰፕት ለመያዝ ክላስተርድ መደረግ አለባቸው ማለት ነው። ሶ ቢግ ዳታ ክላስተሪንግ ሶፍትዌር ኮምባይን ዘ ሪሶርስ ኦፍ መኒ ስሞለር ማሽንስ ሲኪንግ ቱ ፕሮቫይድ ነምበር ኦፍ ቤኔፊት። ሶ ይሄ ቢግ ዳታ ክላስተሪንግ ሶፍትዌር የምንላቸው ኮምባይንድ የሆኑና ኮምባይንድ ሪሶርስ ኦፍ መኒ ስሞለር ማሽንስ ሲኪንግ ቱ ፕሮቫይድ ነምበር ኦፍ ቤኔፊት። ሶ እነዚህን ስሞል የሆኑ ስሞለር ማሽኖችን ኮምባይን በማድረግ የተለያዩ ነምበር ኦፍ ቤኔፊቶችን ለመስጠት ማለት ነው። በምን ኬዝ ላይ? ቢግ ዳታ ላይ። ሶ ይሄ የተፈለገበት ምክንያት ምንድነው? ዋነኛው ቢግ ዳታን እኛ በምንችለው አቅም ኮንትሮል ለማድረግ ስንፈልግ የግድ ማሽን ኦር ኮምፒውተር ክላስተሪንግ ያስፈልገዋል። ይህም እንግዲህ ቢግ ዳታ ክላስተሪንግ ሶፍትዌርን ይጠቀምና ትናንሽ ስሞለር የሆኑ ማሽኖችን ኮምባይን አድርጎ ምን ያደርጋል? ነምበር ኦፍ ቤኔፊቶችን ይሰጣል ማለት ነው ቢግ ዳታ ላይ። እዚህ ውስጥ የምናያቸው ኮንሰፕቶች አሁን ሪሶርስ ፑሊንግ እና ሃይ አቬይላቢሊቲ፣ ኢዚ ስኬላቢሊቲ እዚህ እንጠራቸዋለን። ቀጥለን ይሄው ዩዚንግ ክላስተር ሪኩዌር የሚያደርጋቸውን ነገሮችም አንድ ላይ እናያለን። ነገር ግን በዚህ በክላስተሪንግ ባነሳነው ክላስተሪንግ ላይ ቤኔፊቶች አሉት። እነዚህ ቤኔፊቶች ሪሶርስ ፑሊንግ ላይ ሃይ አቬይላቢሊቲ እና ኢዚ ስኬላቢሊቲ ምንላቸው ናቸው። ሶ ቤኔፊቶቹን ስናይ የክላስተሪንግን ሪሶርስ ፑሊንግ አለ። መጀመሪያው ሪሶርስ ፑሊንግ የምንለው ነገር ምንድን ነው? ኮምባይኒንግ ዘ አቬይላቢሊቲ ስቶሬጅ ስፔስ ኮምባይን ማድረግ ነው። ይህም ቱ ሆልድ ዋት ዳታ ኢዝ ክሊር ቤኔፊት በት ሲፒዩ ኤንድ ሚሞሪ ፑሊንግ አር ኦልሶ ኤክስትሪምሊ ኢምፖርታንት። ሶ ይሄ እንግዲህ ሪሶርስ ፑሊንግ የምንለው ምንድን ነው? አቬይላብል ስቶሬጅን ያለንን ስቶሬጅ ለምሳሌ 3 4 5 ኮምፒውተር ሊሆን ይችላል። እነሱን ስቶሬጅ አንድ ላይ ኮምባይን ማድረግ ቱ ሆልድ ዋት ዳታን ቢግ ዳታ አሁን ኮንሰፕቱ ቢግ ዳታ አይደል? ስለዚህ ቢግ ዳታን ሆልድ ለማድረግ እነዚህን ስቶሬጆች አንድ ላይ ኮምባይን በማድረግ ተጨማሪ ነገር ምን አለ? ሲፒዩ እና ሚሞሪ ራሱ ሚሞሪ ምንለው ይሄ ራሙ ራሱ ፑሊንግ ላይ ይካተታል ማለት ነው። ኤክስትሪምሊ ኢምፖርታንት ናቸው ማለት ነው። ራሙም የግድ ስቶሬጁ አሁን ለምሳሌ አንድ ኮምፒውተር ላይ 1 ቴራባይት በ16 ጂቢ ያለ ከሆነ ወደ 3 ቴራባይት ቀይራችሁ በ16 ጂቢ ራም ላይ ቀጥ ቢል ቀስ በቀስ ይሄ ፒሲ ላፕቶፕ ዴስክቶፕም ሊሆን ይችላል ቀስ በቀስ ስታክ ማድረግ ይጀምራል። ይሄን ያክል እንኳን ሊሄድ አይችልም ማለት ነው። አንድ ላይ ይሄ
ፕሮፖርሽናሊቲ ከፍ ማለት ስላለበት ሲፒዩ እና ሚሞሪ ፑሊንግም አንድ ላይ ይካተታል ማለት ነው። በዚህም ሁለቱም ኤክስትሪምሊ ኢምፖርታንት ናቸው። ሶ ፕሮሰሲንግ ላርጅ ዳታ ሴት ሪኩዌር ዋት ላርጅ አማውንት ኦፍ ኦል ስሪ ኦፍ ዚስ ሪሶርስስ። ኦል ስሪ ኦፍ ዚስ ሪሶርስስ ያልናቸው ሲፒዩ፣ ሚሞሪ እና ዳታ ስቶሬጅ አር ደ ስሪ ሪኩዌርመንትስ ቱ ፑል ደ ሪሶርስስ ማለት ነው። ሁለተኛው እንግዲህ ሃይ አቫይላቢሊቲ ነው። ክላስተር ካን ፕሮቫይድ ቫሪንግ ሌቭል ኦፍ ፎልት ቶለራንስ ኤንድ አቫይላቢሊቲ ጋራንቲ to prevent hardware or software failure from affecting access to data and processing። ይህም ምንድን ነው? ሃይ አቫይላቢሊቲ ስንል ለምሳሌ 4 ኮምፒውተሮች ኮኔክት ሆኖ ቢሆን በሪሶርስ ክላስተር ኮምፒውቲንግ ሶፍትዌር ኮኔክትድ ሆኖ ቢሆን አንዱ ኮምፒውተር ፌል ቢያደርግ እዚህ ኮምፒውተር ላይ ያለ ዳታ ሙሉ ይጠፋል ማለት አንችልም። ምክንያቱም ክላስተርድ ሆኗል መጀመሪያ። ስለዚህ ክላስተርድ እስከሆነ ድረስ ፌርሊ ነው ዲስትሪቢዩት የሚደረገው ዳታ። እዚህ ላይ አክሰስ የምናደርገውን ዳታ እዚህ ላይ አክሰስ ማድረግ እንችላለን። ይሄ ነው እንግዲህ ዋና ጥቅሙ ማለት ነው። ሃይ አቫይላቢሊቲው እዚህ ላይም ኮምፒውተር ላይ እዚህም ኮምፒውተር እዚህ ኮምፒውተር ላይ አክሰስ ማድረግ እንችላለን ዳታ። ሶ አንዱ ኮምፒውተር ፌል ቢያደርግ ፌልድ ሆኖ አይቀርም። በዚህ ኮምፒውተር ላይ ያለውን ዳታ አክሰስ ማድረግ እንችላለን ማለት ነው። ዲስ ቢካም ኢንክሪዚንግሊ ኢምፖርታንት አስ ዊ ኮንቲኒው ቱ ኤምፋሳይዝ ዘ ኢምፖርታንስ ኦፍ ሪል ታይም አናሊቲክስ። ሪል ታይም አናሊቲክስ የምላችሁ ይሄን ነው በቃ። ሶ ይሄን ኮንሰፕት ሪል ታይም አናሊቲክስ ስናነሳ ይሄ ኢንክሪዚንግሊ ኢምፖርታንት ነው ማለት ነው። ሌላው እና ሶስተኛው ኢዚ ስኬላቢሊቲ ነው። ክላስተር ሜክ ኢት ኢዚ ቱ ስኬል ሆሪዞንታሊ ባይ አዲንግ አዲሽናል ማሽንስ ቱ ዘ ግሩፕ። ዲስ ሚንስ ዘ ሲስተም ካን ሪአክት to changes in resource requirement without expanding the physical resource on a machine። ይህም ምንድን ነው? ሃይ ኢዚ ስኬላቢሊቲ የምንለው አድ ለማድረግ አዲሽናል ማሽኖችን አድ ለማድረግ ግሩፑን አድ ለማድረግ በጣም ቀላል ነው ማለት ነው። ሆሪዞንታሊ ስኬሌብል ነው። ይህም እንግዲህ እንደፈለግን መጨመር እንድንችል መቀነስ እንድንችል ያደርገናል ማለት ነው። ኢዚ ስኬሌብል ነው ማለት ነው። ይሄ ክላስተሪንግ ኮምፒውተር ስንጠቀም ማለት ነው። በአጠቃላይ ቢግ ዳታን አክሰስ ለማድረግ ነው ይሄ ሁሉ። ሶ ዩዚንግ ክላስተር ሪኳየርስ a solution for managing cluster membership, coordinating resource sharing and scheduling actual work on individual nodes. Cluster membership and resource allocation can be handled by software like Hadoop, Yarn, yet another resource negotiator። ይሄ የያርን ዲፊኒሽን ነው። Hadoop Yarn የተባሉ ሶፍትዌሮች ለምንድን ነው የምንጠቀማቸው? ይሄ ክላስተር ሜምበርሺፕን አንድን ለማድረግ የምንጠቀማቸው ሶፍትዌሮች ናቸው። እቺን ያዟት፣ አስመራችሁ ያዟት። ክላስተር ሜምበርሺፕ ኤንድ ሪሶርስ አሎኬሽን ካን ቢ ሃንድልድ ባይ ዋት ሶፍትዌርስ ላይክ ሃዶፕ ያርን። በሃዶፕ ያርን ሶፍትዌሮች ይሄን ክላስተር ሜምበርሺፕ እና ሪሶርስ አሎኬሽንን ሃንድል ማድረግ እንችላለን ማለት ነው። ሃዶፕ ያርን የት አናዘር ሪሶርስ ኔጎሽየተር የያርን ዲፊኒሽን ነው። So the assembled computing cluster often acts as a foundation that other software interfaces with to the process። So ይህ assembled computer ዳታን ፕሮሰስ ለማድረግ ኮምፒውቲንግ ክላስተሮች እንደ ፋውንዴሽን ነው አክት የሚያደርጉት ከሌሎች ሶፍትዌሮች ጋር አንድ ላይ በመቀናኘት ይሄን ዳታ ምን ያደርጋሉ ማለት ነው? ፕሮሰስ ያደርጋሉ ማለት ነው። ኮምፒውቲንግ ሶፍትዌር ክላስተር ያልናቸው ቅድም ኮምፒውተሮችን ማገናኘት አይደል? ከዛ ደግሞ የሶፍትዌር ኢንተርፌሶችን ስንል ደግሞ ቅድም ያነሳነው የኮምፒውቲንግ ሶፍትዌሮች አሉ። እዚህ ጋር የጠቀስነው ቢግ ዳታ ክላስተሪንግ ሶፍትዌሮች ያልነው ለእነሱ ደግሞ ሃዶፕ ያርንን ማንሳት እንችላለን። በእነዚህ አንድ ላይ በማቀናጀት ዳታን ፕሮሰስ ማድረግ እንችላለን ማለት ነው። The machine involved in the computing cluster are also typically involved with the management of distributed storage system, which we'll talk about when the discuss data processing። So እዛ ቀደም ላይ ክላስተር ኮምፒውቲንግ ክላስተር ላይ የተጠቀምናቸው ሶፍትዌሮች ማሽኖች ዳታ ማኔጅመንት ኦፍ ዲስትሪቢዩትድ ስቶሬጅ ሲስተም ላይ
አንድ ላይ ይካተታሉ ማለት ነው ድጋሚ። So which we will talk about when discuss data processing. ዳታ ፕሮሰሲንግ ቅድም ስቶሬጅ ላይ አንስተናል። ከሱ ጋር ተያይዞ ነው የዳታ ስቶሬጅ ሲስተም ላይ ማኔጅመንት ላይ ኮምፒውቲንግ ክላስተር ላይም ይካተታሉ ማለት ነው አጠቃላይ። በመጨረሻም እንግዲህ ሃዶፕ ኤንድ ኢትስ ኢኮሲስተም ዊዝ ቢግ ዳታ ነው የምናየው። ቢግ ዳታ ላይ ሃዶፕ ቅድም ያነሳነው ሃዶፕ እያልን ብለናል። እሱን ነው ምንድን ነው ሶፍትዌሩ እና ኢኮሲስተሙ ምንድን ነው የያዘው የሚለውን እናያለን። So Hadoop is an open source framework intended to make interaction with big data easier. So ይህ ሃዶፕ የምንለው ምንድን ነው? ኦፐን ሶርስ ፍሬምወርክ ነው። በዚህም ደግሞ ኢንቴንሽኑ ቢግ ዳታን ኢዚየር ለማድረግ ኢንተራክሽን ዊዝ ቢግ ዳታ ያለንን ነገር ኢዚየር ለማድረግ ማለት ለማቅለል የተሰራ ነው ይህ ሃዶፕ የተባለው። It is a framework ድጋሚ that allows for the distributed processing of large data sets across clusters of computers using simple programming models. ይህ እንግዲህ ሃዶፕ የምንለው እንዳነሳነው ፍሬምወርክ ነው እና ደግሞ that allows distributed processing of large data ሴትን distributed ፕሮሰስ ማድረግ እንዲችል ያግዘናል እና ደግሞ ክሮስ ክላስተር ኮምፒውተርስ ዩዚንግ ሲምፕል ፕሮግራሚንግ ሞዴሎችን በመጠቀም አክሰስ ማድረግ እንዲችል ፕሮሰስ ማድረግ እንድንችል ያደርገናል ያግዘናል ማለት ነው ሃዶፕ የሚለው። So it is inspired by technical document published by Google. ይሄ እንግዲህ ሃዶፕ የምንለው በጉግል ነው ፓብሊሽ የተደረገው። ሶ ቴክኒካል ዶክመንት በሱ ነው ኢንስፓየርድ የሚደረገው ማለት ነው። ይህ ሃዶፕ የምንለው 4 ኪ ካራክተሪስቲክሶች አሉት ሃዶፕን የሚገልጹ ማለት ነው። እነዚህ 4ቱ ካራክተሪስቲክሶች ጥያቄ ላይ አይጠፉ። የያዟቸው የመጀመሪያው ኢኮኖሚካል ነው፣ ሁለተኛው ሪላብል ነው፣ ሶስተኛው ስኬለብል ነው፣ አራተኛው ፍሌክሲብል ነው። ምን አልኳቸው እስኪ ድገሙልኝ። አንደኛ ኢኮኖሚካል፣ ሪላብል፣ ስኬለብል እና ፍሌክሲብል 4ቱ ካራክተሪስቲክስ ኦፍ ሃዶፕ ናቸው ማለት ነው። የመጀመሪያው ኢኮኖሚካል ስንል ኢትስ ሲስተም አር ሃይሊ ኢኮኖሚካል አስ ኦርዲነሪ ኮምፒውተርስ ካን ቢ ዩዝድ ፎር ዳታ ፕሮሰሲንግ። ሰው በዚህ በሃዶፕ ላይ ኦርዲነሪ ኮምፒውተሮችን አንድ ላይ ክላስተር አድርገን መጠቀም እንችላለን ማለት ነው። ዳታ ቢግ ዳታን ፕሮሰስ ለማድረግ የግድ ትልቅ የኮምፒውተር ትላልቅ ኮምፒውተሮች ኳንተም ኮምፒውተሮች የምንላቸው የግድ ሊያስፈልጉን አይገባም ማለት ነው። ቢግ ዳታን ፕሮሰስ ለማድረግ ኢኮኖሚካል የሆነበት ምክንያትም ይሄ ነው። ሁለተኛው ሪላብል ነው። ሪላብል አስ ኢት ስቶርስ ዋት ኮፒስ ኦፍ ዘ ዳታ ኦን ዲፈረንት ማሽን ኤንድ ኢዝ ሬዚስተንት ቱ ሃርድዌር ፌለር። ሶ ለሃርድዌር ፌለር ሬዚስተንስ ነው እና ደግሞ ስቶር ኮፒስ ኦፍ ዘ ዳታ የሆነ ዳታን ኮፒውን ምን ያደርጋል ስቶር ያደርግልናል ማለት ነው። በተለያየ ኮፒ ቅድም እንዳልኳቸው 4 ፒሲዎች ቢኖሩን 4ቱም ፒሲ በክላስተር ኮምፒውቲንግ ብናገናኛቸው በሃዶፕ ያርን ተጠቅመን ስለዚህ አንዱ ኮምፒውተር ፌል ራሱ ቢያደርግ በአንዱ ኮምፒውተር ኮፒው ስላለ ሪላቢሊቲ ከፍ ያለ ነው ማለት ነው። ሬዚስታንት ነው ደግሞ በብዛት ደግሞ ለሃርድዌር ፌለሪቲ ሬዚስታንት ነው። ስኬለብል ስንል ደግሞ ኢዚሊ ስኬለብል ቦዝ ሆሪዞንታሊም ቨርቲካሊም ስኬለብል ነው። መጨመር መቀነስ ይችላል። ኤፍ ዩ ኤክስትራ ኖድስ ሄልፕ ኢን ስኬሊንግ ዋት አፕ ዘ ፍሬምወርክ ኤክስትራ ኖዶች ክፍተት ይለቀቃሉ። ሶ በእነዚህ ምክንያት ምን ይደረጋል ሆሪዞንታሊም ቨርቲካሊም መጨመርም መቀነስም እንችላለን ማለት ነው። ኢዚ ስኬለብል የምንለው እሱ ነው። ፍሌክሲቢሊቲውን ስናይ ደግሞ ኢት ኢዝ ፍሌክሲብል ኤንድ ዩ ካን ስቶር ዋት አስ ማች አስ structured and unstructured data as you need to and decide to use them later. So እነዚህን የተለያዩ ዳታ ስትራክቸርድ የሆነው ስትራክቸር እና አንስትራክቸር ዳታ በፓርት 1 ላይ አይተናቸዋል። መመለስ ትችላላችሁ ሀሳብ ከጠፋባችሁ። በአጠቃላይ ግን ስትራክቸርድ የምንለው በስትራክቸሩን በጠበቀ መልኩ በኤክሴልም ሊሆን ይችላል ኤስኪውኤልም ሊሆን ይችላል የተሰራ ዳታዎችን ስቶር ማድረግ የምንችለው ነው። አንስትራክቸርድ የምንለው ደግሞ አንስትራክቸርድ የሆነ ኦርጋናይዝድ ያልሆነ ለምሳሌ በኦዲዮ ቪዲዮ ኢሜጅ ሊሆን ይችላል በዛ መልክ የተቀመጠ ዳታ ሊሆን ይችላል በዛ መልኩ ማስቀመጥ እንችላለን ማለት ነው። ፍሌክሲቢሊቲው ከዛ አንፃር ነው የሃዶፕ። ሶ ሃዶፕ
has an ecosystem that has evolved from what its four core component ከአራቱ ፎር ኮር ኮምፖነንቶች ፈልቆ የወጣ ኢኮሲስተም ያለው ነው ማለት ነው። ይህ ሃዶፕ የምንለው እነዚህ ኮምፖነንቶች ወጣ ማን የመጀመሪያው ዳታ ማኔጅመንት አለ፣ አክሰስ፣ ፕሮሰሲንግ ኤንድ ስቶሬጅ የምንላቸው ናቸው። እንግዲህ ኮር ናቸው ማለት ነው። የመጀመሪያው የምናልኳችሁ ዳታ ማኔጅመንት፣ አክሰስ፣ ፕሮሰሲንግ እና ዳታ ስቶሬጅ it is continuously growing to meet the needs of big data። ይህ ሃዶፕ የምንለው ኮንቲኒየስሊ ምን እያደረገ ነው? ግሮ እያደረገ ነው። ግሮ ማድረጉ ለምንድነው? የቢግ ዳታ ኒዶቹን ለማሟላት ጥረት እያደረገ ያለበት ሁኔታ ነው ያለው ማለት ነው። it comprises the following components and many others። ይህ ሃዶፕ የምንለው የእነዚህን ኮምፖነንቶች ይይዛል፣ በተጨማሪም ሌሎቹንም ይይዛል ማለት ነው። የመጀመሪያው ግን HDFS የምንለው ሃዶፕ ዲስትሪቢዩትድ ፋይል ሲስተም፣ ያርን የምንለው የታናዘር ሪሶርስ ኔጎሽተር፣ ማፕ ሪዲዩስ የምንላቸው ፕሮግራሚንግ ቤዝድ ዳታ ፕሮሰሲንግ፣ ስፓርክ ሜሞሪ ዳታ ፕሮሰሲንግ የምንለው ነው። ቢግ ሃይቭ ኩዌሪ ቤዝድ ፕሮሰሲንግ ዳታ ሰርቪስ፣ ኤች ቤዝ የምንለው ኖ ኤስኪውኤል ዳታ ቤዝ ነው። ማውት ስፓርክ ኤል ላይ የምንለው ማሽን ለርኒንግ አልጎሪዝም ላይብረሪ፣ ሶላር ሉሲን የምንላቸው ሰርቺንግ ኤንድ ኢንዴክሲንግ፣ ዙ ኪፐር ማኔጂንግ ክላስተር፣ ኦዚ ጆብ ስኬጁሊንግ። እነዚህ እንግዲህ በአጠቃላይ ምንድን ናቸው? እነዚህ የሃዶፕ ውስጥ የሚካተቱ ኮምፖነንቶች ናቸው ማለት ነው። ሃዶፕ ውስጥ የሚካተቱ ኮምፖነንቶች ናቸው። ኮሩ እነማን ናቸው? ዳታ ማኔጅመንት፣ አክሰስ፣ ፕሮሰሲንግ እና ስቶሬጅ ናቸው። አራቱ ኮሮች ማለት ነው። ቅድም እዚህ ጋር አራት ያነሳናቸው እነዚህ አራት የሃዶፕ ካራክተሪስቲክሶች ናቸው፣ እንዳትረሷቸው ብያቸዋለሁ። እዚህ ጋርም ደግሞ አራቱ ፎር ኮር ኮምፖነንትስ ምንላቸው ደግሞ የሃዶፕ ዳታ ማኔጅመንት፣ አክሰስ፣ ፕሮሰሲንግ እና ስቶሬጅ ናቸው። አራቱን ያዟቸው። ይኸው እዚህ ጋር ማየት እንችላለን አራቱን ኮር ኮምፖነንቶች። ፎር ኮር ኮምፖነንትስ እዚህ ጋር ይኸው ዳታ ስቶሬጅ አለን፣ ከዛ ዳታ ፕሮሰሲንግ አለን፣ ዳታ አክሰስ እና ዳታ ማኔጅመንት አለን። ዳታ ስቶሬጅ ላይ ቅድም እዚህ ካነሳናቸው ኮምፖነንቶች ውስጥ እዚህ ውስጥ ነው አሁን ገብቶ የምናያቸው። ለምሳሌ ዳታ ስቶሬጅ ላይ ኤች ቤዝ እና ኤችዲኤፍኤስ አሉ። ኤችዲኤፍኤስ ፋይል ሲስተም ነው። ኮለመን ዳታ ቤዝ ስቶሬጅ ናቸው። እነዚህ ዳታ ስቶሬጅ ውስጥ የሚካተቱ ናቸው። እዚህ ጋር ማየት እንችላለን። ኤችዲኤፍኤስን እና ኤች ቤዝን አይተናል። ኤች ቤዝ ላይ ኤግዛምፕል ጠቅሰን ኖ ኤስኪውኤል ዳታ ቤዝን አይተናል። ይህን ደግሞ ኤችዲኤፍኤስ ሃዶፕ ዲስትሪቢዩትድ ፋይል ሲስተም እንደሆነ አይተን ነበር። ሁለተኛው ዳታ ፕሮሰሲንግ ላይ ያየነው ያርን ነው። ያርን ክላስተር ኤንድ ሪሶርስ ማኔጅመንት ኔጎሽተር ነው። ማፕ ሪዲዩስ የምንለው ክላስተር ማኔጅመንት ናቸው። እነዚህም እንግዲህ ዳታ ፕሮሰሲንግ ላይ ያሉ ናቸው። ዳታ አክሰስ ላይ ማን እናገኛለን? ሃይቭን፣ ፒግን፣ ማሁት፣ አብሮ፣ ስኮፕ የምንላቸው እነዚህ ከስር የተጠቀሱት እነዚህ ኤግዛምፕሎቻቸው ናቸው። ሌላኛው እና አራተኛው እና የመጨረሻው ምንድነው? ዳታ ማኔጅመንት ነው። ኮር ኮምፖነንት ብያቸዋለሁኝ የሃዶፕ ዙ ኪፐር አለ፣ ዙ ኪፐር ማኔጅመንት፣ ፍሉም አለ፣ ሞኒተሪንግ፣ ቹኩዋ እና ኦዚ አሉ። እነዚህ ምንድነው? ማኔጅመንት ላይ የተካተቱት ናቸው ማለት ነው። በአጠቃላይ አሁን ያነሳናቸው እነዚህ ሁሉም የሃዶፕ ኢኮሲስተም ፎር ኮምፖነንትስ ምንላቸው ማለት ነው። አንድ ሁለት እቺ 3 ከዛ እዚህ ጋር 4 በአጠቃላይ ይሄ ነው። ቢግ ዳታ ላይፍ ሳይክል ደግሞ አለው የራሱ ከየት ጀምሮ ወዴት ይሄዳል የሚለውንም አንድ ላይ አሁን እናያለን። ባይ ዘ ወይ ይሄ ኮንሰፕት ከዳታ ላይፍ ሳይክል ጋር እንዳይጋጭባችሁ፣ ይህ አሁን የምናየው የቢግ ዳታ ላይፍ ሳይክል ነው። ከምን ጋር ያለው ነው? ከሃዶፕ ጋር ያለው የቢግ ዳታ ላይፍ ሳይክል ዊዝ ሃዶፕ እነዚህ ጋር ያወት ዊዝ ሃዶፕ የቢግ ዳታ ላይፍ ሳይክል ነው። አራት ዋና ስቴፖች አሉት። የመጀመሪያው ስቴፕ ኢንጀስቲንግ ዳታ ኢንቱ ዘ ሲስተም ነው። ሁለተኛው ስቴፕ ፕሮሰሲንግ ዘ ዳታ ስቶሬጅ ነው፣ ዳታ ኢን ስቶሬጅ ነው። ሶስተኛው ኮምፒውቲንግ ኤንድ አናላይዚንግ ዳታ ነው። አራተኛው ደግሞ የመጨረሻው ቪዥዋላይዚንግ ዘ ሪዛልት የምንላቸው ናቸው ማለት ነው። እዚህ ላይ ስናይ ዘ ፈርስት ስቴፕ ኢዝ ኢንጀስቲንግ ዳታ ኢንቱ ዘ ሲስተም which is the first stage of big data processing is ingesting። ኢንጀስት ይደረጋል። ለምሳሌ አሁን
እናንተ ምግብ እንደምትጎርሱ ማለት ነው። ምግብ እንደምትጎርሱ አድርጋችሁ መቁጠር ትችላላችሁ። ኢንጀስቲንግ ዘ ዳታ ኢንጀስትድ ኦር ትራንስፈርድ ቱ ሃዶፕ ፍሮም ቫሪየስ ሶርስስ such as relational database system or local files. Scoop transfer data from what relational database to HFS whereas Flume transfers event data. እነዚህ ነገሮች ምንድን ናቸው? አሁን ዳታ ከሪሌሽናል ዳታቤዝም ሲስተምም ሊሆን ይችላል ኦር ሎካል ፋይሎችም ሊሆን ይችላል ወደ ሃዶፕ ይገባል። ይህም እንግዲህ ስኮፕ ትራንስፈር ዳታ ፍሮም ሪሌሽናል ዳታቤዝ ቱ ኤችዲኤፍኤስ ትራንስፈር ያደርጋል። እንዴት ይሆናል ካላችሁ ይኸው እዚህ ጋር ካያችሁ ስኮፕ የምንለው ዳታ አክሰስ ላይ ሪሌሽናል ዳታቤዝ ኮኔክተር ነው። ስለዚህ ወደ ኤችዲኤፍኤስ ዳታውን ትራንስፈር ያደርጋል። መልሶ ደግሞ ፍሉም ስናይ ደግሞ ፍሉም ትራንስፈር ኤቨንቶችን ትራንስፈር ያደርግልናል። ፍሉም ደግሞ ያለው የቱ ጋር ነው? እዚህ ጋር አለ፣ ዳታ ማኔጅመንት ነው። ስለዚህ ኤቨንቶችን ምን ያደርጋል? ትራንስፈር ያደርጋል። ሞኒተሪንግ ስለሆነ ስራው ማለት ነው። በማላይ ነው አሁን እያየን ያለው ኢንጀስቲንግ የመጀመሪያው ስቴፕ ኢን ዋት ቢግ ዳታ ፕሮሰሲንግ ላይ የመጀመሪያው ስቴፕ ነው። ሁለተኛው ስቴፕ ፕሮሰሲንግ ዘ ዳታ ኢን ስቶሬጅ ነው። ሶ ሁለተኛው መጀመሪያ ኢንጀስት ሆኖ ወደ ውስጥ ይገባል። ከዛ በኋላ ዳታውን ወደ ውስጥ የገባውን ዳታ ፕሮሰስ ማድረግ። ዘ ሰከንድ ስቴጅ ኢዝ ዋት ፕሮሰሲንግ። ኢን ዚስ ስቴጅ ዘ ዳታ ኢዝ ስቶርድ ኤንድ ፕሮሰስድ። ቅድም የጎረሳችሁት ምግብ ኢንጀስት አድርጋችሁ ወደ ውስጥ ሆዳችሁ ውስጥ ይገባል አይደል? ሆዳችሁ ውስጥ ሄዶ ምንድን ነው የሚሆነው? መጀመሪያ ስቶርድ ነው አይደል የሚሆነው? ለቀጣይ ፕሮሰሶች እንዲዘጋጅ ስቶርድ ይሆናል። ስለዚህ እንደዛ መውሰድም ትችላላችሁ። ሰከንድ ስቴጅ ኢዝ ዋት ፕሮሰሲንግ ነው። ፕሮሰሲንግ ደግሞ ዘ ዳታ ኢዝ ስቶርድ ኤንድ ፕሮሰስድ ይሆናል ማለት ነው። ዘ ዳታ ኢዝ ስቶርድ ኢን ዘ ዲስትሪቢዩትድ ፋይል ሲስተም። ዲስትሪቢዩትድ ፋይል ሲስተም ላይ ስቶርድ ይደረጋል። ኤችዲኤፍኤስ ኤንድ ዘ ኖ ኤስኪውኤል ዲስትሪቢዩትድ ዳታ ኤችቤዝ ላይ እነዚህ ሶስቱ ፋይል ስቶሬጅ ናቸው ማለት ነው። ኤችዲኤፍኤስ፣ ኖ ኤስኪውኤል፣ ዲስትሪቢዩትድ ዳታ ኤችቤዝ የምንላቸው እዚህ ጋር ኤችቤዝ እና ኤችዲኤፍኤስ የምንላቸው የዳታ ስቶሬጅ ናቸው እና በተጨማሪ ደግሞ እዚህ ጋር ያነሳነው ኖ ኤስኪውኤል ዳታ ስቶሬጅ ላይ ቅድም ያነሳነው ይሄ ኤችቤዝ ላይ ኖ ኤስኪውኤል ዳታቤዝ ኤችቤዝ ላይ አንድ ኤግዛምፕል እንደነበር አንስተን ነበር ማለት ነው። ሶ ይሄን ነበረ። ስፓርክ ኤንድ ማፕ ሪዱስ ደግሞ ፐርፎርም ዳታ ፕሮሰሲንግ። ስፓርክ እና ማፕ ሪዱስ ይሄን ዳታ ፕሮሰሲንግ ምን ያደርጋሉ? ፐርፎርም ያደርጋሉ። ምን ላይ? ፕሮሰሲንግ ላይ። የታሉ ስፓርክ? ይሄው እነዚህ ጋር ዳታ ፕሮሰሲንግ ላይ ያሉ ናቸው እነዚህ። ስለዚህ ዳታውን ምን ያደርጉልናል? ፕሮሰስ ያደርጋል። ክላስተር ማኔጅመንት ላይ ያሉ ናቸው። ስለዚህ ዳታው እዚህ ላይ መጥቶ ፕሮሰስድ ይደረጋል ማለት ነው። ይህ እንግዲህ ሁለተኛው ስቴፕ የዳታ ፕሮሰሲንጉ ነው ማለት ነው። ሆዳችን ውስጥ ገብቶ ሲፈጭ ያለውን ፕሮሰስ ብለን መውሰድ እንችላለን። ቀለል አድርጎ ለመረዳት ያክል እኛ በምናውቀው ኮንሰፕት እና ሶስተኛው ስቴፕ ምንድን ነው? ኮምፒውቲንግ ኤንድ አናላይዚንግ ዳታ ነው። ሰርድ ስቴፕ is what analyzing. Here the data is analyzed by processing frameworks such as pig, hive and impala. pig, hive and impala በመጠቀም ዳታ ምን ይደረጋል? እዚህ ላይ አናላይዝድ ይደረጋል ማለት ነው። ዳታ ኢዝ አናላይዝድ ባይ ፕሮሰሲንግ ዋት ፍሬምወርክስ። እስኪ እነማን ናቸው የሚለውን እኒ ሃይቭ አለ፣ ፒግ አለ፣ ማሆት፣ አብሮ፣ ስኮፕ የምንላቸው እነዚህ ዳታ አናላይዝ ለማድረግ የምንጠቀማቸው ናቸው ማለት ነው። ዳታ አክሰስ ውስጥ የሚገኙ ናቸው ማለት ነው። እነዚህ አሁን ያነሳናቸው ሃይቭ፣ ፒግ፣ ማውት፣ አብሮ፣ ስኮፕ የምንላቸው እዚህ ላይ የሚገኙ ናቸው ማለት ነው። ሶ ይሄ ማን ላይ ነው ያለው? ዳታ አናላይዚንግ ላይ ነው ያለው ማለት ነው። ፒግ ምን ያደርጋል? ፒግ ኮንቨርት ዘ ዳታ ዩዚንግ ዋት ማፕ ኤንድ ሪዲዩስ ኤንድ ዘን አናላይዝ ኢት። እዚህ ጋር ፒግ እችትና እዚህ ጋር ያየናት ፒግ ማፕ ሪዲዩስን በመጠቀም ዳታ ምን ያደርግልናል? አናላይዝ ያደርጋል ማለት ነው። ፒግ እዚህ ጋር የጠቀስነው ማፕ እና ሪዲዩስን በመጠቀም አናላይዝ ያደርገዋል። ሃይቭ ደግሞ ኦልሶ ቤዝድ ኦን ዘ ማፕ ኤንድ ሪዲዩስ ላይ ፕሮግራሚንግ ኤንድ ኢዝ ሞስት suitable for structured data። ነገር ግን ይሄኛው ሃይቭ አሁን ፒግ እና ሃይቭ አይደል እዚህ ጋር ያለው፣ ይችኛው ሃይቭ ግን ለስትራክቸርድ ዳታ ነው በብዛት የምትሆነው። ምክንያቱም ኤስኪውኤል ላይ ታች ከሆነ ስትራክቸርድ ዳታ ላይ ኤግዛምፕል አንስተን ነበር። ስለዚህ ሃይቭ ለስትራክቸርድ ዳታ በጣም suitable የሆነ ነው ማለት ነው። የመጨረሻው ስቴፕ
ቢግ ዳታ ላይፍ ሳይክል ላይ ቪዥዋላይዚንግ ዘ ሪዛልት ነው። ቪዥዋላይዚንግ ዘ ሪዛልት ማለት ዘ ፎርዝ ስቴጅ ኢዝ ዋት አክሰስ ነው which is performed by tools such as ዊ ኤንድ ክላውዴራ ሰርች የምንላቸው in this stage the analyzed data can be accessed by users so በዚህ ላይ አናላይዝድ የተደረገው ዳታ በዩዘሮች ምን ይደረጋል ማለት ነው አክሰስድ ይደረጋል ማለት ነው። ሶ ይሄ ቪዥዋላይዚንግ ሪዛልት ላይ ነው። እችኛዋ ኮምፒውቲንግ አሁን ለምሳሌ የበላነው ምግብ ዳይጀስት ይሆናል። ዳይጀስት ከሆነ በኋላ ወዴት ነው የሚቀየረው? ወደ ሞለኪውሎች ምናምን ይቀየራል። ከዛ ወደ ሰውነታችን አለ አይደል ያ ፕሮሰስ። ከዛ በኋላ ወደ ግሉኮዝ ተቀይሮ ወደኛ ኤነርጂ ወደ መሆን ወደ ቪዥዋላይዚንግ ሪዛልት ማለትም ወደ አክሰስ ወደ ዩዘር አክሰስ ይመጣል ማለት ነው። ስለዚህ ቢግ ዳታም የራሱ የሆነ እንደዛ አይነት ላይፍ ሳይክል ነው። ከየት ጀመረ? ኢንጀስት በማድረግ ከመጉረስ ጀመረ፣ ወደ ውስጥ በመዋጥ ከዛ ከዋጠ በኋላ አመጣው ዳይጀስት ሊያደርግ ኢንጀስት አደረገው፣ ፕሮሰስ አደረገው፣ ዳይጀስት አደረገው። ከዛ ኮምፒውቲንግ አንድ አናላይዝ አደረገው። አናላይዝ ሲያደርግ ምንድን ነው ያው ወደ ሞለኪውል ሲቀይረው አይደል። ስለዚህ አክሰስ ለማድረግ ደግሞ የግድ ወደ ግሉኮዝ መቀየር አለበት። ያንን ስቴፕ ድገሙት ማለት ነው። በቃ ቢግ ዳታ ላይፍ ሳይክል በቀላሉ በዛ መልኩ መረዳት ትችላላችሁ። በአጠቃላይ የቻፕተር 2 ኮንሰፕት ይህን ይመስል ነበረ። አብራችሁን ስለነበራችሁ እናመሰግናለን። ይህ የእውቀት ስንቅ ነው። ቪዲዮን ከወደዳችሁ ላይክ ማድረግ እንዳትረሱ። ሌሎች ቪዲዮዎች እንዲደርሷችሁ ደግሞ ኮመንት ላይ ጻፉልን፣ አበረታቱን። ይህ የእውቀት ስንቅ ነው። ቤተሰብ ካልሆናችሁ ቤተሰብ ሁኑ። እስኪ አንድ ጊዜ አንድ ላይ ሳትወጡ ሰብስክራይብ የምትለዋን በተን አሪፍ። እናመሰግናለን። መልካም ጊዜ፣ መልካም ነበር።